አንድ ምዕራፍ አንድ ታሪክ ነው ምናየው በክፍል 1 ላይ ምናየው ሁለት ክፍሎች ነው ያሉት ምዕራፍ 1 ክፍል 1 ላይ ታሪክ ነው ሶ የመጀመሪያው ክፍል ላይ ያው እንደምን ምን ውስጥ ከመግባታችን በፊት የሊቢዶ ማረቆ በየረሰብ ታሪካዊ አመጣጥ መታወቅ አለበት ከየት ነው ሊቢዶ ማረቆ የመጣው የሚለው ማለት ነው የሊቢዶ ማረቆ በየረሰብ የዘራረጉ ከሃዲያ ጋር ሃዲያ ስላችሁ ልብ አድርጉልኝ ጽሑፉ ላይ በደንብ ተብራርቶ ስለተቀመጠ ነው ሃዲያ ስል ያሁኑን ሃዲያ አይደለም ማውራችሁ እየለያችሁልኝ ካሁኑ ሃዲያና ሊቢዶ የወንድማማች ልጆች ናቸው የሊቢዶ ግን ቀደምት አባትም ሃዲያ ነው የሚባለው ቀደም በራሴ ምሳሌ እንደነገርኳችሁ ማለት ነው ስለዚህ የሊቢዶ ማረቆ በየረሰብ ከሃዲያ ጋር ቀጥታ የሆነ ግንኙነት ከጥንቱ ሃዲያ በቀጥታም ሆነ በተዘዋዋሪ ጥብቅ ግንኙነት ካላቸው እና ከሃዲያ ጋር ግንኙነት ከሌላቸው ጎሳዎች የተገኘ ህዝብ ነው የመጀመሪያው ስለዚህ የሊቢዶ ማረቆ በየረሰብን አመጣጥ ስናይ በየቀደምት አባቱ ስናይ የመጀመሪያው ቢመዶ ነው እናገኘው ገራድ ቢመዶ የገራድ መንሱሮ የገራድ ማዮና የንግስት ሌኒ ወይም ደግሞ በሊቢዶ ማረቆ በየረሰብ ትውፊት መሰረት ቀነን ባልቴት አባትና የገራድ ቦየሞ ቦየሞ መና የሚባሉት የሃዲያዎች ወንድም ቢመዶ ደስልን ማለት የዚህ የቢመዶ የዘር ሀረግ የሚመዘዘው ከሃዲያ የልጅ ልጅ ከሆነው ገራድ ሴፍ ኑር መንጭጮ ወይም ደግሞ እዚያ አካባቢ መንጭጮ ተብሎ ከሚጠራው ነው ማለት ነው ስለዚህ ራች ብር ኮምፐል ስለዚህ ሰው የመንጭጮ በቸኔታው የተወለደ ብሎ ሲሉ በ15ኛው ክፍለ ዘመን አካባቢ እንደኖረ ይናገራሉ ማለት ነው ከቢመዶ ልጆች ማለትም ከመንሱሮና ከመንሱሮ የዘር ሀረግ የሚመዘዙ 28 የሊቢዶ ማረቆ በየረሰብ ጎሳዎች የሚገኙ ሲሆን በተመሳሳይ 7 የማረቆ ጎሳዎች ይገኛሉ ማለት ነው በማረቆ በየረሰብ ውስጥ ሌላኛው የገራድ ቢመዶ ልጅ ንግስት ሌኒ ስለ ንግስት ሌኒ በጣም አከራካሪ ነው በኋላ ላይ ነው በሰፊው የምናየው ስለዚህ ከንግስት ሌኒ እዚች ጋር ትውልዷን ስንመለከት ከንግስት ሌኒ የሚወለዱ ወደ 19 የሚጠጉ ነገስታት ኢትዮጵያን አስተዳደሩ ዳይሬክትሊ ስለዚህ በኢትዮጵያ ታሪክ ያንድ በየረሰብ ብቻ ነው ኢትዮጵያን አስተዳደሩ የሚለው ትክክል አይደለም ሊቢዶ ማረቆ 19 የሚጠጉ የሊቢዶ ማረቆ ልጆች ኢትዮጵያን አስተዳደሩ ማለት ነው ከንግስት ሌኒ የሚመዘዙ ይህ ከውጪ ጻፊያን የተገኘ ነው ሁለተኛው የሊቢዶ ማረቆ ቀደምት አባት ዱከማ ነው ዱከማ ሌላኛው ከሃዲያ የልጅ ልጅ ከሆነው ከአንሾ የሚወለድ ሲሆን የሊቢዶ ማረቆ ጎሳዎች አባት ነው የዘር ሀረጉም ሲቆጠር እንደሚከተለው ይሆናል ሃዲያ ቡቼ ነው ለደ ቡቼ ቁሩሾ ነው ለደ ቁሩሾ አንሾ ነው ለደ አንሾ ደግሞ ዱከማ ነው ለደ ዱከማ ደግሞ 13 የሚጠጉ ጎሳዎችን ወልዷል ማለት ነው ዱከማ የሰፊው ጎሳዎች አባት ነው የነጅረው ምናምን